ሰላም ጤና ይስጥልኝ ውድና የተከበራችሁ የአዲስ መረጃ ቤተሰቦች፣ አሁን የደረሱን ሰበር መረጃዎችን ይዤላችሁ ቀርብ ያለው እስከ ፍጻሜው አብራችሁን ቆዩ። በመጀመሪያም ግን ዋና ዋና ዜናዎቹን በአጭሩ ላስደምጣችሁ። የፌዴራል መንግስቱ ህወሓትን ከአሸባሪነት ዝርዝር ውስጥ ለመሰረዝ ከውሳኔ ላይ መድረሱን መረጃዎች አመላከቱ። ለሰብአዊነት በሚል ግጭትን ለማቆም ከመወሰኑ በተጨማሪም አዳዲስ ለውጦችን ለመተግበር እየተዘጋጀ መሆኑ ተሰምቷል። እነዚህ በመንግስት የሚወሰዱ ለውጦች ምንድናቸው የሚለውን በቀዳሚነት እንመለከታለን። በሌላ በኩል የፌዴራል መንግስቱ ግጭት አቁምኩ ሲል፣ የአማራ ክልል መንግስት ደግሞ ገና ምን አይታችሁ እያለ ይገኛል። የአማራ ክልል መንግስት ጦርነቱ አላለቀም ገና ብዙ ይቀረናል ሲል ማስታወቁ ተሰምቷል። በክልሉ ግዙፍ ሰራዊት እየተገነባ እንደሆነና በህወሓት የተያዙ አካባቢዎችን ለማጽዳት ከመከላከያ ሰራዊት ጋር ጥብቅ ንግግር ላይ እንደሚገኝ የአማራ ክልል መንግስት አስታውቋል። ከአማራ ክልል የተሰማውን ያልተጠበቀ መረጃ በተከታይነት የምንዳስስ ነው የሚሆነው። በሌላ በኩል የኢትዮጵያ መከላከያ ሰራዊት በህወሓት ላይ አዲስ የማጥቃት ኦፕሬሽን መጀመሩ ተሰምቷል። 3 የህወሓት ምሽጎችን ሰባብሯል። በተያያዘ ዜና ከሱዳን ወደ መቀሌ መሳሪያ ሲያጓጉዝ የነበረ የጦር አውሮፕላን በሮኬት መመታቱ ተሰምቷል። ይህንን መረጃ በቆይታችን አስደምጣችኋለሁ። የህወሓቱ መሪ ደብረጽዮን ገብረ ሚካኤል ከትግራይ በመውጣት ከመንግስት ጋር ስለተደረገው ግጭት የማቆም ስምምነት ያልተጠበቀ ነገር ተናግሯል። ጥርጣሬ አለኝም ብሏል። በሌላ በኩል ጀነራል አበባው ታደሰ ወደ ኤርትራ አስመራ ማቅናታቸውን አንዳንድ የመረጃ ምንጮች ተናግረዋል። እነዚህና ሌሎች ተያያዥ መረጃዎችንም በዚህ ዜና ሰዓት የማስደምጣችሁ ነው የሚሆነው። ለቻናላችን አዲስ የሆናችሁ ሰብስክራይብ እንድታደርጉና ይህንን የመረጃ ሰዓት የምትከታተሉ ቪዲዮ ላይክ በማድረግ አጋርነታችሁን እንድታሳዩን በትህትና እየጠየቅኩ አሁን በቀጥታ ወደ መረጃዎቹ። በመጀመሪያም የፌዴራል መንግስቱ ህወሓትን ከአሸባሪነት ዝርዝር ውስጥ ለመሰረዝ ከውሳኔ ላይ መድረሱን መረጃዎች አመለከቱ። መንግስት ህወሓትን ጁንታ በማለት የጀመረውን ጦርነት ቀጥሎ ህወሓትን አሸባሪ ወደሚለው ካሳደገው በኋላ በአሜሪካና በሌሎች ምዕራባውያን ጫና አማጺ ማለት ከመጀመሩም በተጨማሪም በናይሮቢ ሰፊ ድርድር እንደያዘ ይታወቃል። መንግስት ለሰብአዊነት በሚል ግጭትን ለማቆም ከመወሰኑ በተጨማሪ አዳዲስ ለውጦችን ለመተግበር እየተዘጋጀ እንደሆነ ተሰምቷል። የባንክ፣ የስልክ፣ የኢንተርኔት፣ የመብራትና የተለያዩ የተቋረጡ አገልግሎቶችን ጨምሮ ወደ መቀሌ በረራ የመጀመር እቅድ እንዳለው የጠቅላይ ሚኒስትር ቢሮ ምንጮች ይናገራሉ። ከዚህ ሌላ ለትግራይ ማቋቋሚያ የመጀመሪያ ዙር በጀት በቀጥታ 100 ሚሊዮን ብር የሚሰጥ ሲሆን በሂደት እንደሚጨመር ምንጮቹ ጠቁመዋል። ይህ በእንዲህ እንዳለ የኢትዮጵያ መንግስትና ህወሓት ለሰብአዊ እርዳታ አቅርቦት የደረሱትን ግጭት የማቆም ውሳኔ ወደ ዘላቂ ተኩስ አቁም ስምምነት እንዲያሸጋግሩ የተባበሩት መንግስታት ድርጅት ዋና ጸሐፊ ጥሪ ማቅረባቸው ተነግሯል። ዋና ጸሐፊው አንቶኒዮ ጉቴሬስ ከጥቅምት 24 ቀን 2013 ዓ.ም ጀምሮ ውጊያ ውስጥ የቆዩት የኢትዮጵያ መንግስትና ህወሓት በዚህ ሳምንት ግጭት ለማቆም መወሰናቸውን በበጎ ተቀብለዋል። የአማራ ክልል መንግስት ጦርነቱ አላለቀም ገና ብዙ ይቀረናል ሲል ማስታወቁ ተሰምቷል። ጦርነቱን ስለመቋጨትም ከፌዴራል መንግስቱ ጋር እየተነጋገረ እንደሆነ የክልሉ መንግስት ተናግሯል። በክልሉ ግዙፍ ሰራዊት እየተገነባ እንደሆነም የአማራ ክልል መንግስት አጽንኦት ሰጥቶ አስታውቋል። በህወሓት የተያዙ አካባቢዎችን የተደራጀ ጥምር ጦር በማሰለፍ ማስለቀቅ እንደሚገባም አስጠንቅቋል። የፌዴራል መንግስቱ ግጭት አቁምኩ ሲል፣ የአማራ ክልል መንግስት ደግሞ ገና ምን አይታችሁ እያለ ይገኛል። የአማራ ክልል መስተዳደር ዶክተር ይልቃል ከፋለ እንደተናገሩት ህወሓት በያዛቸው የአማራ አካባቢዎች አሰቃቂ ግፍ እየተፈጸመ መሆኑና በረሃብ እየተሰቃዩ መሆኑን ጠቅሰው ህዝባችን ነጻ እንዲወጣ ማድረግ አለብን ሲሉ ተደምጠዋል። ዶክተር ይልቃል በርካታ ወረዳዎች በህወሓት ስር እንደሚገኙ ጠቅሰው ህወሓት አሁንም ከፍተኛ ስጋት ደቅኖብናል ብለዋል። የዋግ፣ የሰሜን ወሎ፣ ጠለምትና ወልቃይት ሚሊሻዎች አሁንም ህወሓትን እየተፋለሙ እንደሆነ የተናገሩት ርዕሰ መስተዳድሩ ጦርነቱ እኮ አልቆመም ገና ብዙ ይጠብቀናል ሲሉ ተናግረዋል። ዶክተር ይልቃል አክለውም ከመከላከያ ሰራዊት ጋር እየተነጋገርን ነው ያሉ ሲሆን አዲስ እቅድ እያወጣን ነው ሲሉ ተደምጠዋል። አሁን ለጊዜው ዝርዝሩን አልገልጸውም በማለት የተናገሩት ዶክተር ይልቃል የአማራ ክልል መንግስትና የመከላከያ ሰራዊት በዚህ ወቅት እየተነጋገሩ ነው ሲሉ ተናግረዋል። ግዙፍ ሰራዊትም በአማራ እየተገነባ እንደሆነ የሚገልጹት ዶክተር ይልቃል ጦርነቱ በሚቋጭበት ሁኔታ ዙሪያ ከፌዴራል መንግስቱ ጋር ንግግር እየተደረገ እንደሆነም አክለው ገልጸዋል።
በሌላ በኩል አቶ ያንስ ባያለ በበኩላቸው ጠላት በከፍተኛ ደረጃ እየተዘጋጀ እንደሆነ የጠቀሱ ሲሆን ህዋት በሚሊዮኖች የሚቆጠር ሰራዊት እያሰለጠነ ነው ብለዋል። ህዝባችንን ማዘጋጀት አለብን፣ ለዳግም ወራና ጥቃት የተጋለጠ ህዝብ ነው የምንመራው ያሉት አቶ ያንስ ባያለ በኋላ ከፍተኛ ችግር ውስጥ እንዳንገባ ከወዲሁ መዘጋጀትና መደራጀት አለብን ሲሉ አስጠንቅቀዋል። የመከላከያ ሰራዊት ትናንትና ከትናንት በስቲያ በርካታ መሳሪያና የሰራዊቱን አባላት የጫኑ ተሽከርካሪዎች ከደሴ ወደ ቆቦ ማንቀሳቀሱን መዘገባችን የሚታወስ ነው። ዘገባው የሪፖርተር ጋዜጣ ነው። ወደ ተከታዩ መረጃ ስናቀና ዛሬ ስድስተኛ ቀኑን ያስቆጠረውና በኢትዮጵያና በሱዳን ድንበር መካከል ከህወሓት ታጣቂዎች ጋር እየተደረገ ያለው ጦርነት ተባብሶ ቀጥሏል። በሱዳን መንግስት ጭምር ድጋፍ የሚደረግላቸው በአንድ ሰሞን ወደ ሱዳን የገቡ የህወሓት ታጣቂዎች በኢትዮ ሱዳን ድንበር በረከት በሚባል አካባቢ ላይ ጦርነት መክፈታቸው የሚታወስ ነው። ይህ ጦርነት ዛሬ ስድስተኛ ቀኑን ይዟል። ዛሬ የተሰሙ መረጃዎች እንደሚጠቁሙት ከሆነ በዚህ በረከት በሚባለው አካባቢ ህወሓት መሽጎባቸው የነበሩ ሶስት ቁልፍ ምሽጎች በኢትዮጵያ ጥምር ኃይሎች መደርመሳቸው ተነግሯል። እነዚህ ሶስት የኮንክሪት ምሽጎች ዛሬ ጠዋት ላይ በከባድ መሳሪያ ተመተው ከጥቅም ውጪ መሆናቸውን የተነገረ ዛሬ መከላከያ ሰራዊትና የአማራ ልዩ ኃይል እንዲሁም ሚሊሻው ከባድ የማጥቃት እርምጃ መጀመራቸው ተነግሯል። መንግስት አካባቢውን ከህወሓት ታጣቂዎች ማጽዳት የፈለገ ይመስላል። ይህንንም ተከትሎ በዚህ አካባቢ መንግስት የማጥቃት ኦፕሬሽን እንዲደረግ ሳያዝ እንዳልቀረን የተሰማም። ይህ በእንዲህ እንዳለ በመተማ ከተማ አካባቢ ሰሞኑን ከፍተኛ የፍንዳታ ድምፅ መሰማቱን ነዋሪዎች እየተናገሩ ይገኛሉ። ይህ ፍንዳታ ከሱዳን ወደ ትግራይ ሲመላለስ የነበረ ምናልባትም የጦር መሳሪያ ተሸክሞ ወደ መቀሌ የተጓዘ አውሮፕላን ላይ የተተኮሰ ሮኬት ሳይሆን እንዳልቀረ ነዋሪዎቹ ግምታቸውን ሰጥተዋል። ሰሞኑን በማህበራዊ ሚዲያው ከሱዳን በመነሳት ወደ ትግራይ ዋና ከተማ መቀሌና ሽሬ የሚመላለሱ የጦር መሳሪያ የጫኑ አውሮፕላኖች እንዳሉ ሲዘገብ ቆይቷል። ይህ ፍንዳታ ከዚህ ጋር የተገናኘ ሳይሆን እንዳልቀረ የሚናገሩት ምንጮች በዚህም የኢትዮጵያ መከላከያ ሰራዊት ይህንን አውሮፕላን በሮኬት መቶ ሳይጥል እንዳልቀረ ተገምቷል። ሮኬቱ ኢላማውን መቷል ሲሉ የአካባቢው ነዋሪዎችና አንዳንድ የመከላከያ ሰራዊት ምንጮች ተናግረዋል። በዚህ ጥቃትም ከፍተኛ የፍንዳታ ድምፅ እንደተሰማ ነዋሪዎቹ አክለው ገልጸዋል። መረጃው የኢትዮ ኒውስ ነው። በሌላ በኩል የህወሓቱ መሪ ደብረጽዮን ገብረ ሚካኤል ከመቀሌ ወጣ ብሎ ስለ ሰሞኑ የፌዴራል መንግስቱና የህወሓት ግጭት የማቆም ስምምነት ዙሪያ ንግግር ማድረጉ ተሰምቷል። ደብረጽዮን ገብረ ሚካኤል ሰብአዊ እርዳታ ለማስገባት ታስቦ የተደረገው ጊዜያዊ የግጭት ማቆም ስምምነት ጠላቶች ለማጭበርበርና ጊዜ በመውሰድ ለተጨማሪ ቀውስ እንዳይጠቀሙበት ህወሓት በትኩረትና በጥንቃቄ እየተመለከተው እንደሆነ ተናግሯል። ጥርጣሬ ውስጥ የገባው ደብረጽዮን ገብረ ሚካኤል የትግራይ ህዝብ ሰላም ፈላጊ ለነጻነትና ፍትህ የሚታገል ህዝብ ነው ያለ ሲሆን በቀጣይም ህልውናችን የሚረጋገጠው በጀግናው ሰራዊታችን ነው ሲል መልሶ የጦርነት ጉሰማ ውስጥ ገብቷል። የፌዴራል መንግስቱ ሰሞኑን እንዳደረገ ሁሉ ደብረጽዮን ገብረ ሚካኤል ከትግራይ ማዕከላዊ ዞን የተውጣጡ የተለያዩ የህብረተሰብ ክፍሎች ጋር ህዝባዊ ውይይት ማድረግ ጀምሬያለሁ ብሏል። ደብረጽዮን ገብረ ሚካኤል በዚህ በተባለው ውይይት ላይ ለሰብአዊነት ሲባል ስለተደረገው ጊዜ የግጭት ማቆም ስምምነት የተናገረ ሲሆን ስምምነቱ በሂደት ተግባራዊ የሚሆነው አስፈላጊው ሰብአዊ እርዳታ ተለይቶ ወደ ትግራይ በአይነት በመጠንና በጊዜ የሚገባ ከሆነ ብቻ ነው ብሏል። የትግራይ ህዝብ ጠላቶች ውሳኔው ለማጭበርበርና ተጨማሪ ጊዜ ለመግዛትና ሰብአዊ ቀውስ ለማባባስ እንዲጠቀሙበት አንፈቅድም ያለው የህወሓቱ መሪ ስምምነቱ ክትትልና ጥንቃቄ እንደሚያስፈልገው እንዲሁም ህወሓት በትኩረት እንደሚሰራበት ገልጿል። ደብረጽዮን አክሎም የትግራይ ህዝብ በቀጣይ ህልውና የሚረጋግጠው አንድነቱን አጠናክሮ ከሰራዊቱ ጋር ሲቆም ብቻ ነው ሲል ዛሬም ጦርነት ቀዳሚ ምርጫ መሆኑን ተናግሯል። በመጨረሻም ጀነራል አበባው ታደሰ ወደ አስመራ ማቅናታቸውን አንዳንድ የመረጃ ምንጮች ተናግረዋል። ዛሬ በማህበራዊ ሚዲያ በሰፊው እየተሰራጨ የሚገኘው የጀነራል አበባው ታደሰ ፎቶ ይህንን ይጠቁማልም ነው የተባለው።
ፎቶ ጀነራሉ በኢትዮጵያን ኤርላይንስ ሲጓዝ የሚያሳይ ፎቶ ነው። መረጃው በመንግስት አካላት ባይረጋገጠም አንዳንድ የግል ሚዲያዎች ይህ የጀነራሉ ጉዞ ወደ ኤርትራ አስመራ ሳይሆን እንዳልቀረ ጠቁመዋል። ጀነራል አበባው ታደሰ ለምን ወደ አስመራ ቀኑ የሚለው ደግሞ ሌላ ጥያቄ ያጫረ ጉዳይ ሆኗል። ኢትዮጵያና ኤርትራ በጋራ አዲስ የጦር ኦፕሬሽን ሊያደርጉ ይሆን ወይ የሚለው ጉዳይ በአንዳንዶች ዘንድ እየተነሳ ነው። በዚህ ሰዓት ግጭት በማቆም የድርድር ሂደቱን ሀብሎ የጀመረው የዶክተር አብይ አህመድ መንግስት በትግራይ ሚሊተሪ ኦፕሬሽን የማድረጉ ዕድል ጠባብ እንደሆነ ተንታኞች ይናገራሉ።